የአፍሪካ ዋንጫ የጥሎ ማለፍ ጨዋታዎች መደረግ ጀምረዋል። አንጎላ እና ናይጄሪያ ሩብ ፍጻሜውን መቀላቀል የቻሉበትን ውጤት ነው ማስመዝገብ የቻሉት። አንጎላ 3 ለባዶ በሆነ ውጤት ናሚቢያን ማሸነፍ ችላለች። ሞንዶ ዳላ 2 ጎሎችን ማስቆጠር ችሏል። ማቡሉሉ ደግሞ ሌላኛውን ጎል ለአንጎላ አስቆጥሯል። በናሚቢያ በኩል በ40ኛው ደቂቃ በሁለት ቢጫ ካርድ ሃውኮንኮ ካሜራ ወጥቷል። ነገር ግን ከዚያ ቀደም ብሎ የአንጎላው ግብ ጠባቂ ዳ ክሩዝ ገና በ17ኛው ደቂቃ በቀጥታ ቀይ ካርድ ካሜራ ወጥቷል። በጣም ድራማዊ በነበረው ጨዋታ ላይ አንጎላ ከ2010 በኋላ ዳግም የአፍሪካ ዋንጫ ሩብ ፍጻሜን መቀላቀል ችላለች። ግብ ጠባቂዋ ኔብሉ ከዚህ ቀደም በምድብ ጨዋታ ከቡርኪና ፋሶ ጋር እንዲሁ ኳስ ከመስመሩ ወጥቶ በመንካቱ ቢጫ ካርድ ተመልክቶ ነበር። የትላንትናው ጨዋታ ላይ ግን ቀጥታ ቀይ ካርድ ነው የተመለከተው። ምክንያቱም ወደ ጎልነት መቀየር የሚችል ሙከራን ነበር ከ16:50 የሜዳ ክልል በመውጣት ዘሎ በእጁ ያዳነው። ጅግ ቅጽበታዊ ነበር። ይሄንን ሰውነቱ ሊቆጣጠረው ያልቻለው ነበር። ነገር ግን ወደ 16:50 ይሄንን በእጁ ኳሱን ከነካ በኋላ በእግሮቹ መለስ ብሎ አልወጣውም እኮ አይነት ምልክት ሲያሳይ ነበር። የጨዋታው ዋና ዳኛ ግን በቀጥታ ቀይ ካርድ እንዲሰናበት አድርገውታል። በ10 ተጫዋች ለመጫወት የተገደዱት አንጎላዎች ግን የተጫዋች ቁጥር ማነስ ብዙ የቸገራቸው አልነበረም። ጎል በማስቆጠር ቀዳሚ ሆነው 38ኛው ደቂቃ ላይ በሙንዶ ዳላ አማካኝነት የመጀመሪያውን ጎል አግኝተዋል። ከዚያ በኋላ ደግሞ ናሚቢያዎች የማህል ተከላካዩ ሃኮንጋ በሰራው ጥፋት በሁለት ቢጫ ካርድ ከሜዳ እንዲወጣ ተደርጓል። እናም 10-10 ተጫዋች ሆነው ጨዋታቸውን ለመጨረስ እድል አግኝቷል። በ42ኛውና 66ኛው ደቂቃ ላይ ጎል ማስቆጠር ችሏል። እንግዲህ ወደ ሩብ ፍጻሜ መቀላቀል ችሏል። ከዚህ ቀደም ሩብ ፍጻሜ መድረስ የቻሉት የአፍሪካ ዋንጫ በ16 ብሔራዊ ቡድኖች መካከል ይደረግ በነበረ ጊዜ ነው። ከምድባቸው በማለፍ በቀጥታ ሩብ ፍጻሜ ይቀላቀሉ በነበረ ጊዜ እና በጥሎ ማለፍ ጨዋታዎች አሸንፈው አያቁም ነበር። 24 ብሔራዊ ቡድኖች ተሳታፊ ከሆኑ በኋላ ይሄ 3ኛው ውድድር ነው። የጥሎ ማለፍ ጨዋታ ለመጀመሪያ ጊዜ ማሸነፍ ችሏል። አንጎላዎች ቱኒዚያ 1-0 በሆነ ውጤት ማሸነፍ ችለው ነበር። ቱኒዚያ እና ናሚቢያዎች ዘ ግሬት ዋሪየርስ የሚል መጠሪያ ስም አላቸው። ነገር ግን ትላንትና ምንም ማድረግ ሳይችሉ ቀርቷል። እጅግ ደካማ የሚባለውን ብቃት ሲያሳዩን ነበር። ወደ ሀገራቸው የሚሸኙ ይሆናል። ሌላኛው ጨዋታ ናይጄሪያና ካሜሮንን ያገናኘ የምሽት 5 ሰዓት መርሃ ግብር ነበር። ናይጄሪያ በአዳሜሎ ሉክማን 2 ጎሎች ወደ ሩብ ፍጻሜው መቀላቀል ችሏል። የሶስት ጊዜ የአፍሪካ ዋንጫ ሻምፒዮኗ ናይጄሪያ የ5 ጊዜ ባለ ክብሯን አይበገሬ አንበሶቹን ካሜሮኖች አሰናብተዋል። ደግሞ ጎሎቹ የተቆጠሩት እጅግ በሚገርም መንገድ ነበር። የናፖሊ አጥቂ ኦሲማን ተከላካዩ ኦማር ጎንዛሌዝ ላይ በጣም ፈጣን የሆነ ፕሬሲንግ ፋታ በማይሰጥ መንገድ ካስጨነቀ በኋላ ስህተት እንዲሰራ አጋጣሚውን እንዲፈጥር በማድረግ ነበር በግልጽ የጎል ማግባት አጋጣሚ ለአታላንታው አጥቂ ለአዳሜሎ ሉክማን በማቀበል ፋብሪስ ኦንዶዋ ግብ ጠባቂው የሰራውን ስህተት ተከትሎ እሱም ተቀላቅሎበት የመጀመሪያ ጎል እንዲቆጠር ምክንያት የሆነው። ለነገሩ የመጀመሪያ ጎል ይሄ ያልነበረም ጨዋታው ላይ የናይጄሪያ ብሔራዊ ቡድን ቀድሞ ጎል ማስቆጠር ችለው ነበር። ከማዕዘን ምት የተሻገረ ኳስ 16:50 በቅጡ መከላከል ተስኗቸው ጎል አስቆጥረው ነበር። ነገር ግን የቪኤአር ዳኝነት ጎሉ ሲቆጠር በኦፍሳይድ የጨዋታ እንቅስቃሴ ውስጥ ተጫዋቾች እንደነበሩ በማረጋገጡ ምክንያት ይሄ ጎል እንዲሻር የሆነው። ከዚያ በኋላ የጨዋታው ማጠናቀቂያ አካባቢ ላይ ነበረ አዳሜሎ ሉክማን 2ኛ ጎሉን ከባሲ የተሻገረለትን ኳስ በመቀበል ማስቆጠር የቻለው። ሪጎበርት ሶንግ አሁን ከፍ ያለ ጫና ውስጥ መግባት ችሏል። ከካሜሮን ብሔራዊ ቡድን ጋር በበርካታ የአፍሪካ ዋንጫዎች ተሳትፏል። በ8 የአፍሪካ ዋንጫዎች ደግሞ በአምበልነት ደጋግሞ ይህንን ብሔራዊ ቡድን ማንሳት የቻለ ተጫዋች እንደነበረ ይታወሳል። የቀድሞው ተከላካይ በካሜሮን እግር ኳስ በካሜሮን ብሔራዊ ቡድን ታሪክ እንደ እርሱ በጣም በርካታ
ብሔራዊ ቡድን ጨዋታዎችን ያደረገ ተጫዋች ጭምር አይገኝለትም። 2022 ላይ ነበር ወደ ሐላፊነት የመጣው። ነገር ግን ሪጎበርት ሶንግ ወደ ሐላፊነት ከመጣ በኋላ ብሔራዊ ቡድኑ ይሄ ነው የሚባል ትልልቅ ድሎችን ለማስመዝገብና በጨዋታውም ማራኪ የሚባለውን አጫውት ማሳየት ተስኗቸው ቆይቷል። ትላንትና በአቢዣን ላይ ነበር ጨዋታቸውን ያደረጉት። 1984 ሩብ የፍጻሜ ጨዋታ ላይ በፍጻሜ ጨዋታ በአፍሪካ ዋንጫ በዚያ በኮት ዲቮር የአፍሪካ ዋንጫ ሲዘጋጅ ናይጄሪያን በፍጻሜ ጨዋታ ባሸነፉበት ሜዳ ላይ ነበር አይበገሪያን በሶቹ ትላንትና የተጫወቱት። ነገር ግን ፍጹም በትንትኑ የወጣ ያልተዋቀረ ቡድን ነበር የሚመስለው ካሜሮን በናይጄሪያ የበላይነት ተወስዶበት ሩብ ፍጻሜውን መቀላቀል ሳይችል ቀርቷል። አሁን ጫናዎች ባሰልጣኙ ሪጎበርት ሶንግ ላይ ይበረታሉ። ትልቁ ሐሳባቸው የሴኔጋል ብሔራዊ ቡድን እንዳደረገው ማድረግ ነው። እንግዲህ አሊዩ ሲሴ የቀድሞ የሴኔጋል ብሔራዊ ቡድን ተጫዋችና አምበል ወደ ብሔራዊ እግር ኳስ ቡድኑ ዋና አሰልጣኝነት ከመጣ በኋላ 2015 ላይ ከመጣ በኋላ በጣም ውጤት አልባ ጉዞዎችን ሴኔጋሎች ሲያሳልፉ ነበር የቴራንጋን በሶቹ። ነገር ግን በአሊዩ ሲሴ መሪነት ይሄ ብሔራዊ ቡድን ለተከታታይ ድሎች መብቃት ችሏል። የ2019 አፍሪካ ዋንጫ ፍጻሜ ተፋላሚ ነበር። የ2021 የአፍሪካ ዋንጫ በካሜሮን የተሰናዳውን ድግስ የአፍሪካ ዋንጫ ባለቤት ሆኖ ያጠናቀቀው በአሊዩ ሲሴ የሚመራው ሴኔጋል ነበር። በሁለት የዓለም ዋንጫ ተሳትፎ ላይ መድረስ ችሏል። የቻን አፍሪካ ዋንጫን ጭምር ማሳካት ችሏል። እናም ሪጎበርት ሶንግ ተመሳሳዩን በካሜሮን ብሔራዊ ቡድን እንዲደግምላቸው ይመስላል ወደ ኃላፊነቱ የመጡት የሀገሪቱ ፕሬዝዳንት ፖል ቢያ ምክረ ሐሳብ ነው። ሁለት ወራት ወደ ፕሬዝዳንቱነቱ ወደ ፌዴሬሽኑ ፕሬዝዳንትነት ከመጣ በኋላ በቆየው ሳሙኤል ኤቶ ሪጎበርት ሶንግ የተቀጠረው። ነገር ግን በኃላፊነት ዘመኑ ይሄ ነው የሚባል ውጤት ማስመዝገብ ተስኖታል። ብሔራዊ ቡድኑም በጣም ደካማ የሚባለውን አቋም በማሳየት ዘልቋልና አሁን ምናልባት ለስንብቱ ምክንያት ሊሆን ይችላል። እርሱ ብቻ ሳይሆን የእግር ኳስ ፌዴሬሽኑ ፕሬዝዳንት ሳሙኤል ኤቶም ከፍ ያለ ጫና ውስጥ መግባቱ የማይቀር ነው የሚሆነው። ትላንትና ከ100,000 ዶላር በላይ ወጪ ተደርጎበት ከማንቸስተር ዩናይትድ የግል ጀት ተኮናትረው ወደ አቢዣን የመጣው አንድሬ ኦናና ተከታታይ ሁለት ጨዋታዎችን በተጠባባቂ ወንበር ላይ ለማሳለፍ ተገዷል። በአጎቱን አክስቱ ልጅ በፋብሪስ ኦንዶዋ ማካኝነት የቋሚነት ቦታውን ተነጥቋል። ኦንዶዋ ትላንትና ጥሩ የሚባል ምሽት አላሳለፈም። እርሱም ቢሆን ተደጋጋሚ ስህተቶችን ሲሰራ ስንመለከተው ነበረ። ኦናና አሁን ወደ ማንቸስተር ዩናይትድ ለመመለስ እድሉን ያገኛል። በጣም በርከት ያሉ የማንቸስተር ዩናይትድ ደጋፊዎች የካሜሮን ደጋፊዎች ነበሩ። ያው አይበገሪያን በሶቹ እንዲያሸንፉ ብቻ ሳይሆን ኦናናም በውድድሩ ላይ እዛው በኮት ዲቮር እንዲቆይላቸው በመመኘት ይመስላል። በጣም ብዙ የማንቸስተር ዩናይትድ ደጋፊዎች ለካሜሮን ነበር ሲደግፉ የነበሩት። ነገር ግን ትናንትና ካሜሮን ተሸንፋለች። ሩብ ፍጻሜውን መቀላቀል ሳትችል ቀርታለች። ናይጄሪያና አንጎላ የሩብ ፍጻሜ ጨዋታ ተፋላሚ ብሔራዊ ቡድኖች ይሆናሉ። ዛሬም የአፍሪካ ዋንጫ ጨዋታዎች ይደረጋሉ። የጥሎ ማለፍ መርሃ ግብሮቹ በኤኳቶሪያል ጊኒና በጊኒ መካከል ምሽት 2 ሰዓት ላይ ጨዋታ ይደረጋል። ይህን ጨዋታ ቀደም ብዬ እንዳልኳችሁ ኢንተርናሽናል አልቢትር በአምላክ ተሰማ በአራተኛ ዳኝነት የሚመራው ጨዋታ ነው። ሁለቱ ሀገራት በአፍሪካ ዋንጫ ላይ ሲገናኙ ይሄ ለመጀመሪያ ጊዜ ነው። ለነገሩ ዘንድሮ በአፍሪካ ዋንጫ ውድድር ላይ ኢኳቶሪያል ጊኒ ለመጀመሪያ ጊዜ በዚህ ውድድር ብሔራዊ ቡድኖችን ስትገጥም አዲሷ አይደለም። ከናይጄሪያ ጋር አንዳቻ በተለያዩበት ጨዋታ በአፍሪካ ዋንጫ ለመጀመሪያ ጊዜ ነበር የተገናኙት። ከዚያ ባለፈ ጊኒ ቢሳውን 4-2 ባሸነፉበትም ጨዋታ በአፍሪካ ዋንጫ ከጊኒ ቢሳው ጋር የተገናኙት ለመጀመሪያ ጊዜ ነበር። ዛሬም ከጊኒ ጋር ለመጀመሪያ ጊዜ ይገናኛሉ። በአንዱ ውድድር ሶስት የመጀመሪያ ብሔራዊ ቡድን ግጥሚያ እንደማለት ነው። ሶስት የተለያዩ ብሔራዊ ቡድኖች ለመጀመሪያ ጊዜ በአፍሪካ ዋንጫ ይገጥማሉ። ኤኳቶሪያል ጊኒ አራተኛ የአፍሪካ ዋንጫ ተሳትፏ ነው። 2012፣ 2015፣ 2021 እና ዘንድሮ 2023 የጥሎ ማለፍ ዙሩን መቀላቀል ችሏል። ዘንድሮ ሌላኛው ጨዋታ ግብጽና ዲያር ኮንጎን የሚያገናኘው የምሽት 5 ሰዓቱ መርሃ ግብር ነው። በላውረን ፖኩ ስታዲየም ይደረጋል። በሳን ፔድሮ ላይ ይህ ስታዲየም በቀድሞ የ
የእግር ኳስ ጀግናቸው ስም የተሰየመ ነው። በነገራችን ላይ የአፍሪካ ዋንጫ መጫወቻ ኳሷ ጭምር ፖኩ የተባለች ነው የምትጠራው። ለማንኛውም ሁለቱ ሀገራት በአፍሪካ ዋንጫ ለአምስተኛ ጊዜ ነው ዛሬ የሚገናኙት። ካለፉት አራት ግጥሚያዎች ውስጥ ግብጽ በሶስቱ አሸንፋለች። አንድ ደግሞ እንደዚሁ የተሸነፈችው በአንድ ጨዋታ ነው። ከዚህ ቀደም ሁለቱ ሀገራት በጥሎ ማለፍ ዙሮች ላይ ሁለት ጊዜ ተገናኝተዋል፣ አንዳንድ ተሸናንፈዋል። 1974 በነበረው ግማሽ ፍጻሜ ዲሞክራቲክ ሪፐብሊክ ኮንጎ 3-2 ግብጽን ስታሸንፍ፣ 2006 በነበረው ሩብ ፍጻሜ ደግሞ ግብጽ 4-1 ማሸነፍ ችላለች። ሁለቱም ሀገራት የየአመቱን ዋንጫ አንስተዋል። የዛኔ በ1974 ግማሽ ፍጻሜ ላይ ግብጽን ካሸነፈች በኋላ ዲያር ኮንጎ ዋንጫ ጫውን ስማለች። የዛኔ ዛየር ነበር የምትባለው። ግብጽ ደግሞ 2006 ላይ በሩብ ፍጻሜ ዲያር ኮንጎን ካሸነፈች በኋላ በፍጻሜውም ጭምር በማሸነፍ 2006 ላይ ዋንጫውን ወስዳለች። ሙስጣፋ መሐመድ በሶስቱም የምድብ ጨዋታዎች ላይ ለግብጽ ብሔራዊ ቡድን ጎሎችን ማስቆጠር ችሏል። 2000 በኋላ ለግብጽ ብሔራዊ ቡድን በተመሳሳይ በሶስት ተከታታይ ጨዋታ ሆሳም ሐሰን ይህንን ካደረገ በኋላ የመጀመሪያው ተጫዋች ሆኗል። ሙስጣፋ መሐመድ ምናልባት አራተኛው ጨዋታው ላይ በተከታታይ ጎል በማስቆጠር አዲስ ታሪክ መስራት ይችላል። ዛሬ ኦፕታ ይሄንን ጨዋታ የማሸነፍ ትልቅ እድል ያላት ግብጽ ናት በማለት ተንብዩዋል። የኤፍኤ ካፕ አራተኛ ዙር ጨዋታዎች ትላንትና ሲደረጉ ነበር። ውጤቶቹን ለማስታወስ ያህል ኤፕስዊች ታውን 2-1 በሆነ ውጤት ተሸንፏል በሜድስተን ዩናይትድ። ኤቨርተን ደግሞ 2-1 በሆነ ውጤት በሉተን ታውን ተሸንፏል። ለሉተን ታውን ሚካሊንኮ በራሱ መረብ ላይ ና ውድረው ነበረ ጎሎቹን ማስቆጠር የቻሉት። ሊድስ ና ፕሌመዝ አንዳቻ ጨዋታቸውን አጠናቋል። ሌስተር ሲቲ በርሚንግሃም ሲቲን 3-2 አሸንፏል። ሼፊልድ ዩናይትድ ና ብራይተን ደግሞ ባደረጉት ጨዋታ ብራይተን 5-2 አሸንፏል። ጆ ፔድሮ ሃትሪክ ሰርቷል። ሁለቱን ጎሎች በፍጹም ቅጣት ምት ነው ማስቆጠር የቻለው። ቦናኑቴ ና ዌልቤክ ሌሎቹን ጎሎች አስቆጥሯል። ፉልሃምን የገጠመው ኒውካስል 2-2 በሆነ ውጤት ማሸነፍ ችሏል። ሾን ሎንግስተፍ ና ዳንበርን ጎሎቹን ማስቆጠር ችሏል። ወደ ቀጣዩ ዙር ተሸጋግረዋል ማለት ነው። አቻ የወጡት ደግሞ የመልስ ጨዋታ ያደርጋሉ። የሴሪያ ጨዋታዎችም ሲደረጉ ነበረ። ኤሲ ሚላን 2-2 በሆነ ውጤት ጨዋታውን አጠናቋል ከቦሎኒያ ጋር። ሩበን ሎፍተስቺክ ሁለቱንም ጎሎች ማስቆጠር ችሏል። ለቦሎኒያ ዚርክዚ ና ኦርሱሊኒ ነው ጎሎቹን ማስቆጠር የቻሉት። ኦርሱሊኒ 92ኛው ደቂቃ ላይ ነበር በጭማሪ ሰዓት ጎሉን በፍጹም ቅጣት ምት ማስቆጠር የቻለው። በዚህ ጨዋታ ላይ 16ኛው ደቂቃ ለኤሲ ሚላኑ ግብ ጠባቂ ድጋፍ ሲያደርጉ ነበረ በስታዲየም ያሉ ለማይክ ሜኞ። ባለፈው ከኦደኒዜ ጋር በነበረው ጨዋታ 3-2 ባሸነፉበት መርሃ ግብር የዘረኝነት ጥቃት ሰለባ ነበረ ይሄ ፈረንሳዊ ግብ ጠባቂ። ነገር ግን ትላንትና በስታዲየም ለነበሩ የኤሲ ሚላን ደጋፊዎች መልእክት ሲተላለፍ ነበረ፣ ለመላው የሴሪያ ተከታታዮች ጭምር ነበረ፣ ለእግር ኳስ ተከታታዮች ጭምር። ዳርክነስ ካንኖት ድራይቭ አውት ዳርክነስ ኦንሊ ላይት ካን ዱ ዳት። ጨለማ ጨለማን ገፍቶ አያወጣውም፣ ብርሃን ነው ጨለማን የሚያወጣው። ማርቲን ሉተር ኪንግ ከተናገራቸው ንግግሮች መካከል እጅግ ከሚወደዱለት ጥቅሶች አንደኛው ይሄ ነበረ። በሳንሲሮ ይሄ ጽሁፍ ትላንትና ሲነበብ ነበር 16ኛው ደቂቃ ላይ ለማይክ ሚኞ ድጋፋቸውን ሲያሳዩ ተመልክተናል። በጨዋታው የስቴፋኖ ፒዮሊ ቡድን አቻ ተለያይቶ ወጥቷል። ዩቬ አንድ አቻ በሆነ ውጤት ከኢምፖሊ ጋር ጨዋታውን ማጠናቀቅ ችሏል። ባልዳንዚ ነበረ ለኢምፖሊ አቻነቱን ጎል ማስቆጠር የቻለው። ዱሳን ቭላሆቪች በዚህ ሰዓት በሴሪያው በጣም ምርጥ አቋም ላይ ከሚገኙ ተጫዋቾች መካከል አንደኛው ይሄ አጥቂ ነው። ቀዳሚ አድርጓቸው ነበረ ዩቬን። አስቀድሞ ሚሊክ በቀጥታ ቀይ ካርድ ከሜዳ ወጥቶባቸዋል። በአስር ተጫዋች ጨዋታቸውን ለመጨረስ ተገደዋል። ትላንትና ማሸነፍ ቢችሉ መሪነቱን የበለጠ ማጠናከር ይችሉ ነበረ። አታላንታ ደግሞ በሚራንቹክ እና በስካማካ ሁለት ጎሎች ኡደኒዜን 2-2 በሆነ ውጤት ማሸነፍ ችሏል። የሴሪያውን መሪነት ዩቬንቱስ ይዟል 22 ጨዋታ በማድረግ በ53 ነጥብ ከዩቬ በሁለት ጨዋታ ያነሰው ደግሞ ኢንተር ሚላን በሁለት ነጥብ አንሶ 51 ነጥብ ይዞ ሁለተኛ ደረጃ ላይ ተቀምጧል። ኤሲ ሚላን በ22 ጨዋታ 46 ነጥብ አለው። አታላንታ ከ21 ጨዋታ 36 ነጥቦችን ይዟል። ፊዮረንቲና 34፣ ላዚዮ 33፣ ቦሎኒያ እንደዚሁ፣ ሮማ 32፣ ናፖሊ 31 በመያዝ ከአምስተኛ እስከ ዘጠነኛ ያለውን ደረጃ ይዘዋል። በስፔን ላሊጋ ሪያል ሶሴዳድ ከራዮ ቫያካኖ 0-0 አቻ ሲለያዩ፣ ማዮርካ ደግሞ ከሪያል ቤቲስ 1-2 በሆነ ውጤት ሪያል ቤቲስ ማሸነፍ ችሏል። ሌላኛው ጨዋታ ላስ ፓልማስ እና ሪያል ማድሪድ የተገናኙበት ነበር። ሪያል ማድሪድ 2-1 አሸንፏል። ሪያል ማድሪድ ትላንትና
በቪኒ ጁኒየር እና በቹአሚኒ ነበር ጎሎቹን ማግኘት የቻለው ያለ ጁድ ቤሊንግሃም ነበር ጨዋታቸውን ያደረጉት ቅጣት ላይ በነበረው ተጫዋች ምክንያት ከኋላ ተነስተው ዳግም ሪያል ማድሪድ አሸናፊ ሆኗል ባለፈው በአልሜሪያ ሁለት ለባዶ ሲመሩ ቆይተው እጅግ አወዛጋቢ የቪኤአር ዳኝነት በነበረበት ምሽት 3-2 ማሸነፋቸው ይታወሳል ትላንትና 2-1 በሆነ ውጤት ላስ ፓልማስን ከኋላ ተነስቶ ማሸነፍ ችለዋል እኩል 21 ጨዋታ ከጂሮና ጋር አድርገው ሎስ ብላንኮቹ አሁን ነጥብ 2 ልዩነት በማድረግ የሁለት ነጥብ ልዩነት በመፍጠር ከጂሮና ጋር ሊጉን መምራት ጀምሯል ሪያል ማድሪድ 54 ነጥብ አለው ጂሮና 52 ነጥቦችን ይዟል ለነገሩ ጂሮና ዛሬ ከሴልታ ቪጎ ጋር ጨዋታ ያደርጋል ማሸነፍ ከቻለ በአንድ ነጥብ ልዩነት ሊጉን ይመራል ማለት ነው ባርሴሎና 44 አትሌቲኮ ማድሪድ 41 አትሌቲክ ቢልባኦ 41 ነጥብ ይዟል ባርሴሎና ትላንትና በቪያሪያል 5-3 ተሸንፏል ለቻቪ ሄርናንዴዝም በውድድር አመቱ መጨረሻ እንደሚለቅ ያሳወቀበትን ዜና ያበሰረበት ነበር ትላንትና ባርሴሎና በ 8 ጎሎች ድራማ ተሸንፎ ለመውጣት ተገዷል 2-0 ሲመሩ ነበር ከረፍት መልስ ግን ጨዋታውን 3-2 አድርገው መምራት ችለው ነበር ጉንዶጋን ፔድሪ እና ኤሪክ ባይ ደግሞ በራሱ መረብ ላይ ባስቆጠራቸው ጎሎች ነገር ግን ቪያሪያል 84ኛው 99ኛው እና 99ኛው ማለት ጭማሪ ደቂቃ ላይ በ102ኛው ደቂቃ ላይ በተቆጠሩ ጎሎች አሸናፊ ሆኖ መውጣት ችሏል ባለፈው ከሪያል ማድሪድ ጋር በ ሱፐር ኮፓ ስፓን በስፔን የሱፐር ካፕ ጨዋታ 4 ጎል ተቆጥሮባቸው 4-1 መሸነፋቸው ይታወሳል ከዚያ በኋላ ደግሞ በኮፓ ዴል ሬይ ሩፍዛሜ ጨዋታ በክለብ አትሌቲክ 4-2 ተሸንፈዋል ዳግም ደግሞ 5 ጎል ተቆጥሮባቸው ትላንትናም ተሸንፈዋል እና ተከታታይ ሽንፈቶቻቸው ከቁጥጥር ውጪ ሆኗል ውጤቱን ተከትሎ ሻቪ ሄርናንዴስ ካላፊነቱ እንደሚለቅ ትላንትና ገልጿል ህዳር 2021 ላይ ነበር ከካታሩ ክለብ አልሳድ ወደ ባርሳ የመጣው ታላቁ የባርሴሎና ተጫዋች 25 ዋንጫዎችን በተጫዋችነት ማንሳት ችሏል ከክለቡ ጋር ነገር ግን ከዚህ በኋላ መቀጠል እንደሌለበት ወስኗል የውድድር አመቱ ሲጠናቀቅ ከባርሴሎና ጋር እንደሚለያይ አሳውቋል ስለ ቻቪ ሄርናንዴዝ ስለ 44 አመቱ ስፔናዊ አሰልጣኝና የባርሴሎና ቆይታው በሌላ ጊዜ ሰፋ አድርገን ፕሮግራም እንሰራለን አስቀድመን በዚህ ውድድር አመት ሊሰናበት እንደሚችል ስንገልጽ እንደነበረ ይታወቃል ይሄንን ትላንትና አድርጓል በጀርመን ቡንደስሊጋ ኦግስቡርግን የገጠመው ባየር ሙኒክ 3-2 በሆነ ውጤት ማሸነፍ ችሏል ፓቭሎቪች አልፎንሶ ዴቪዝ እና ሃሪ ኬን ጎሎቹን ማስቆጠር ችሏል ባየር ለቨርኩሰን እና ቦርሺያ ሞንቸንግላድባህ ደግሞ 0-0 በሆነ አቻ ውጤት ጨዋታቸውን አጠናቀዋል ባየር ለቨርኩሰን አሁንም ሊጉን እየመራ ነው በ49 ነጥብ ባየር ሙኒክ 47 አለው ሽቱትጋርት 37 አርቢ ላይፕዚግ 33 ነጥብ ይዞ ይከተላል የርገን ክሎፕ 24 ደቂቃ ከ53 ሰከንዶች ገደማ በቆየ ቪዲዮ በሊቨርፑል ማህበራዊ ትስስር ገጾች ባለፈው አርብ ከትናንት በስቲያ ከሊቨርፑል የውድድር አመቱ መጨረሻ ላይ እንደሚለቁ አሳወቁ ሳቸው ብቻ ሳይሆን የረዳት አሰልጣኞቻቸውም ቆይታ አብሮ እንደሚጠናቀቅ ፔፕ ሊንደርስ እና ፒተር ክራውዝም እንደዚሁ አብረው ይለቃሉ ተባለና በሊቨርፑል ደጋፊዎች እጅግ አስደንጋጭ ሆኑ ቀናትን ለማሳለፍ ነበር የተገደዱት 2015 ላይ ብራንደን ሮጀርስን ተክተው የመጡት በመርሲሳይድ አዲስ አለቃ ሆነው የተከሰቱት ጀርመናዊ ሰው በሊቨርፑል ቤት ቆይታቸው ያላሳኩት ዋንጫ የለም የፕሪሚየር ሊግ የቻምፒየንስ ሊግ የኤፍኤ ካፕ የሊግ ካፕ ድሎችን በመርሲሳይድ ማሳካት ችለዋልና እኚህ ትልቅ ስብዕና ያላቸው እጅግ ተወዳጅ የሆኑ የሊቨርፑል አሰልጣኝ መልቀቅ በብዙዎች በተለይ በሊቨርፑል ደጋፊዎች ድንጋጤን ፈጥሯል አሁን ድረስ ያልተረጋጋ ስሜት ነው በሊቨርፑል ደጋፊዎች እየተፈጠረ የሚገኘውና ስለ ስንብታቸው ስለ ምክንያታቸው በዛ አድርገው በ24 ደቂቃው ቪዲዮ ለማብራራት ሞክረዋልና ትላንትናም በተወሰነ መንገድ ስለዚህ ስንመለከት ነበር ምናልባት በሌላ ፕሮግራም ስለ ሰውየው ራሱ ሰውየው የርገን ክሎፕ እንዴት ያለ ሰው ነው ስብእናው ምን አይነት ነው ምን አይነት ጓደኝነት ምን አይነት ግንኙነት ምን አይነት ተግባቦት አለው የሚለውን በሌላ ጊዜ ለመመልከት እንሞክራለን ምክንያቱም አሁን በጣም ሰዓታችን ገፍቷል እና ዛሬ ግን ጥቂት አድርገን ስለዚህ ሰው ካነሳል ላይቀር በሊቨርፑል ስለሚፈጥረው ቫኪዩም ወይንም ክፍት ቦታና ይሄንን ክፍት ቦታ ግን ማን ሊተካው ይችላል የሚለውን ጥቂት እንልበታለን ያው በሳቸው ሲለቁ
بليفربول بادو أوناي هنا بوتا فترة مهيدا شو يمي كارنو كاترين لوكاس يتبالي شو يأينيون صحفي ستناقر يا ليفربول أنتي استابليشمنت هيرونو تلو عالي ليفربول راسو هنو ليفربول يرغن كلوب يرغن كلوب هم ليفربول هونو عالينا يا ليفربول أنتي استابليشمنت نو راسو يرغن كلوب غنا يما جمعرا غازيت اي مغلج عون سيسات نو هلت شاسرا مستلي سيمتا I am the normal one بمالت جوزي مورينو I am the special one يلوت ينبرون انيغن normal one ونين بمالت يا أنتي مورينو هم هونا چون بمسايت لا ليفربول دقافيوش يا لباتشو كرب مهون يجمروت كزي عبو حلاغن بنبرو عمتات يا ليفربول طبق وداج دقافيو تشاكشوم يبلت دا تعوث يميامل قواتشو اينا تسو لمهون باكتوال بات امبزو مكنياتو تشالو ليفربول راساتشون اند انجليزا يكوتروم نيا سكاوسر ناني لالو سكاوس ناني لالو نا بيراو مزمور سي زمر جمر با انفيلد دقافيوش بو يالو يا هزب مزمورو لاي تاك عومو يمياس سمونا اتشو ليفربول دقافيوش يرغن كلوب النزين دقافيوش واتو كغون ناتشو يمي قومو يمي دقفو اتشو ناتشو يكاتار عالموان جاناس قدمو كمان نمبفيت يمي تاكشنو يرغن كلوب يا هيل سبرا ثقو جهنو بيت سبو چننا يهيل سبرا عدقوش لي يمي قلدو سبو چن يمي سدبو يمي تاچو هي تقبين دال هنا يمي كلاكلو عينة سونا چو يرغن كلوب بيت سبو چاچون چمر يتقو جو چون يمي قو بنيو عينة سونا چو بدهنت لي يمي سالقو سو بكوفيد اسرازتين ورشين سامون يتين اسراتنيو چي هزبا قلقيو چي يمي قبيت سراتنيو چي ناي ترانسپورت سجو لما حابر سبو يبلت اسفل لاجين دهونو آت بقاو يتكراكرو يمكرو يا مهابرة سباوي مدباوي كففلو داقم متهن اندال لبت كبر لمي قبات شو سووش كبر يتسات اندال هون يمي كراكرو ناهن ناسر قطعي مينا قرونا شو يتكي تواغا بانفيلد سيج امر عشاما غاي هونو يمي كاربوت راسا شونا شو يرغن كلوب سوپر ليغن عط بقاو يتكو نا يا ليفربول أنتي استابليشمنت ناتشو يالك تقلص أشوا لك كاترين سويون يرغن كلوب بتشاسه هونو باكروم ستاف أشوا ينم ياسل تاني ستاف أبالونا يا ديلو تشاستر هذا السرالة يمي جنيو سويش كليفربول بود الدراما تومي كرشا عندما مثلا بتو جمر أسوق على إليت يا وان يلمات أسل تاني جمر فيتور ماتوس كهلا في نتو يلكالو كبيب ليندرس باللفة ياستر هذا السرالة يالو سويش ككلبو غار يسنا بتالو نا كلوب 2.0 تابلو بود الدراما تومي جمر أيت جمرو أديسو بودن አዲሱ ሊቨርፑል ዳግም በሌላ ሰው እጅ ለመውደቅ ይገደዳል FSG Fenway Sports Group የሊቨርፑል ክለብ ባለቤቶች ጆን W ሄንሪ እና ማይክ ጎርደን ትልልቅ የቤት ስራዎች ከፊታቸው ይጠብቃቸዋል የስፖርቲንግ ዳይሬክተር ከመቅጠር ጀምሮ ማለት ነው የርገን ክሎፕ ከዚህ ቀደም ሰር አሌክስ ፈርጉሰን በማንቸስተር ዩናይትድ አርሰን ቬንገር በአርሰናል ሲለቁ በክለቦቹ ፈጥረው እንደሄዱት አይነት ክፍት ቦታ በሊቨርፑል እንደሚፈጥሩ ይጠበቃል ራሱ ቆይተው ቢያሰለጥንልን እንዳማራጭ ይጣብቃሉ የሊቨርፑል ደጋፊዎች ባይለቁ እንደው ሐሳባቸውን ቢቀይሩ እያሉ የርገን ክሎፕ በነገራቸው ላይ 2024 ያልቀ ነበርውን ኮንትራታቸውን በባለቤታቸው ኡላ አሳማኝነት ነበር እስከ 2026 ከጥቂት ወራቶች በፊት እንዳራዘሙ ያሳወቁት ነገር ግን ከ2024 መዝለል አልቻሉም 2024 የውድድር አመት መጨረሻ ላይ ለቀቃሉ አሉ ማንቸስተር ዩናይትድ ሰር አሌክስን 2013 ላይ ጡረታ ከወጡ በኋላ አሁን ድረስ ያለፉትን 10 አመታት በላይ የሳቸውን ተክተኪ ለማግኘት ዋጋ እየከፈሉ ይገኛሉ 2018 ላይ አርሰናልን የለቀቁት አርሰን ቬንገር በአርሰናል ጥሩ ተክተኪ ሆነ አሰልጣኝ ለማግኘት ብዙ ቆይቷል ነገር ግን ሚካኤል አርቴታ ተገኝቶላቸው ጥሩ ተተኪ መሆኑን አግኝተዋልና እሱን ግን ለማግኘት ሌሎች አሰልጣኞችን መሞከርና ስህተቶችን ለማየት መገደድ ነበረባቸው ከሰር አሌክስና ከቬንገር የተለየ ነው የክሎፕ እነዚህ አሰልጣኞች 26 እና 22 አመታትን በማንቸስተር ዩናይትድና በአርሰናል የቆዩ ሰዎች ናቸው የርገን ክሎፕ በዘመናዊ እግር ኳስ 9 አመት ገደማ በሊቨርፑል መቆየት ግን ከነዚህ ጋር የሚስተካከል ባይሆንም ነገር ግን ቀላል ተደርጎም የሚታይ አይደለም ከዚህ ቀደም 2002 ላይ ሰር አሌክስ ፈርጉሰን በደከማቸው ጊዜ የሰለቻቸው መሰላቸው ጊዜ የበቃቸው ሲመስላቸው ራሴን ከክለቡ ለማግለል ወስኛለሁ በማለት ከተናገሩ በኋላ መልሰው ግን ቃላቸውን አጥፈው
لأسرة عند متات بمانشستر يونايتد أصلت نوال كذا ولا تشاسرة سوس لينو بيفاس كودي عنيم درس كلب يلقى كود يرجن كلوب من ألبات ملك كأشون داعم ياد إنه هونوي تبلوت تأييك أو نبرة لا ليفربول دقافيوش مشو متأشون قرط أميرك زينانو يقل زود هاي والثاني إنه كان على الكلب بسوم لا رجيم جزي كات إنه كبوه على يوسن كتنوبل ولا لنا ولا تشولت لي سار أليكس فرغسون كمانشستر يونايتد دميلا قاسا وكاو كزياجن ملسون دكتلوت لنا لاسران دامتات بكلب وندزل لكوت ندم ما يدرجو قاسا وكاو الكلوب يورد درامتو مجرش عليه ككلبو يلي عيالو أهون بتأم جنانو كلوب جنا كحلفينات على تنسون جنا سلاسة مبال سلاسة قدام أجواتي كراتشوال جنا بأرات يتور جنبارلي بورناتشو يتفعل منو لوانجا ببريمير ليغو بأفكا بأوروبا ليغ ندقمو بإفل كاربوكا بيفز عمي تفعل ميهونو لنا جنا قماش يود الدريهل يكراتشوال نقرقن جنا كهونو يرساتشو تساكي مالي هوني شلال يميلو ببزوج يتسنب يالله قدينه بدأم بزوج سموج يتنسوي جنياله بيكله بوشاشو تروم سرعتي شالوا سلت عنو شلو بيجونة تكاتوال تكيد هو شون الناس عنا قنت الجمة مستعجوا عنده لا تلاقي قويت عنا درجالن عند يوم لما سأل توماس فرانك تنسوال دنماركو يبرينتفورد سلت عن تنسوال ببريمير ليغو كبرايتن بوهلا وده بريمير ليغ كاد دغو بوهلا كبرايتن بمكتل بيج سيكس بمي بالوت وينم مرت سدس كمي بالوت يا بريمير ليغ كلابوش بدان بركاتاو نتب ماغنيتي يشالو تساو ناتشو مانشستر سيتين هولت كيزي اشنفوال تشيلسين سوس كيزي مانشستر يونايتدن ارات كيزي يشم ارات لبالو يشمر ماشنف يشالو اسلطاي ناتشو توماس فرانك تاسبوال جوليان ناغلسمان وطاتو جرمنوي اسلطاي باربي لايبزيغ نا ببايير ميونيك مسرات يشالو ساو ناهون بجرمن بهراي بودن بجيزاونت ياسلطانا نو اوناي امري تاسبوال اندنا استون فيلان يالو برنوتش يزو تأمر مسرات يشالون عشوا بزيكي ود الدراما يالفوا أسره للتورات ماشين بميدلاند رو كلب جيج أصدنا كنت يتمزجوا على لبتنو باستون فيلا سيفيانا فياريال نيزو يوروبا ليغ وانجان مانسات يشالون عشوا كذا بعلف أرسنال ناسلتنو أسلتنو على سبيناويو بباريس سان جيرمان ترومي بالكويتان براشوا سيموني إنزاغي تنسطوا على سما عشوا بإنتر ميلان هلت يكوبا إيطاليا وانجان ينسانو يشامبيونز ليغ في الزامي تفعلامي أدرغو تال سوست يا سوبر كوبا إيطاليان وان جانس توال هاي هاي مستر جاسي ميكوي كونترات اللو بزيور الدرامت سيرياون لمانسات تلق قمت تسد توال ميشل ليلانيونو بجيرونا تأمر يسر ريال لاسلتاينو يا كلوب عينة تعمت ليمت ايشلال اللي تبال اللتنو كلوب بماينز سيمتو ما انما يكاة شوم نبرا كزيا بدورتمند اهون دقمو بليفربول سمات شون دمك عدرقو براسات شو يسكيت تاريك يزعفو سونا شو ميشلم عمت عطون دا كلوب يالنو يتبال اللتنو من البات بجيرونا بزيود درامت يلاليغا وانجا بالبيت هونو كاتانا كتا اما داتو كلوب يبلت ام يفتانا لهوني شلال انجا بوستو كوغلو الانيو سونا شو نيا استراليا واسلتان بسيلتيك ياساكود لسپرس سراشو اساجتو شوال برغت كزي قدم بحقراشو استراليا نا بجابان ما سلتان شلوال نگرگن يامساس من تامتو استرالياوي ادي هون ولتا لباچو ادي هاو يا سيلتيكن سرا الكبلن بمالتو نبر انج بوستو كوغلو يا سيلتيك حلافينتين يتقبلوت بسيلتيك ياسايوت دنق ميبال بقاتاچو دغمو لتوتنام هوتسپرس سرا اسمرطواچو اهون ببريمير ليغو يسرو يگنيالو بسپرس بيت اساچو غنا يمجمرى ينگليز قويتاچو لي نو يميگنيوت منالبات يرجن كلوب كليفربول سيلكو ادل ينوراچو يچلال تبلو سماچو اندزي فوت عل تدرغوال نگرگن بسفات يروبرتو دي زيربي نا يشابي الونسو سم نو يتنسا يميگنيو روبرتو دي زيربي يمجمرى يانفيلد چواتاون يبرايتن اسلطاين كهونا بوهالا 2022 لي نبر يادرگو يزاني ب30 دقيقه انفيلد ሁለት ለባዶ መምራት ችሎ በመጨረሻ 3 አቻ ነበር ጨዋታው የተጠናቀቀው እጅግ ማራኪ የሚባል እግር ኳስ ይጫውታል ቡድኑ እንደ ፔፕ ጓርዲዮላ ያሉ ትልልቅ አሰልጣኞች ጭምር ሮቤርቶ ዲ ዘርቢ ለማድነቅ ቃላት የማይሰስቱ አይነት ሰዎች ናቸው እንግሊዝን በእንግሊዝ እግር ኳስ አዲስ አይነት አጫውተን በመፍጠር የእንግሊዝን እግር ኳስ መቀየር ችሏል የተባለለት ነው ሮቤርቶ ዲ ዘርቢ ይሄ ጣሊያናዊ አሰልጣኝ በው ብዙ ክለቦች የሚታጭ በትልልቅ ክለቦች የሚፈልግ አይነት ሰው ነውና ምናልባት በየርገን ክሎፕ ተተኪነት ውስጥ የፌንዌይ ስፖርትስ ግሩፕ የሊቨርፑል ባለቤቶች ራዳራቸው ውስጥ ሊያስገቡት ይችላሉ
ትልቁ ግን ግምት ያለው የበርካቶች አይን ያረፈው ሻቢ አሎንሶ ላይ ነው። ይሄ በባየር ለቨርኩሰን እጅግ ምርጥ የውድድር ዓመትን እያሳለፈ የሚገኘው አሰልጣኝ ትልቅ ቅድመ ግምትን አግኝቷል። ባለፈው የውድድር ዓመት ባየር ለቨርኩሰንን ሲረከብ ወራጅ ቀጠና ላይ ያለ ክለብ ነበረ። ነገር ግን ዘንድሮ የቡንደስሊጋ ሻምፒዮን ለማድረግ እያንደረደረው ይገኛል። እንደ ጄሚ ካራገር ያሉ የቀድሞ የሊቨርፑል የቡድን አጋሮቹ ትልቅ ግምት ጭምር ሰጥተውታል። ሻቢ አሎንሶ በጣም በርካታ ሳጥኖችን ቲክ ያደርጋል ወይንም የሊቨርፑል አሰልጣኝነትን ለማግኘት በጣም በርካታ መስፈርቶችን ያሟላ አይነት ነው። ለምሳሌ የቀድሞ ተጫዋች ነው። ከ2004 እስከ 2009 ድረስ በሊቨርፑል ተጫውቷል። ያንን አስደናቂ የሚባል የቱርክ የኢስታንቡል የቻምፒየንስ ሊግ ምሽት ሲያሳልፉ ዋና መሪ ተዋናይ ነበረ ሻቢ አሎንሶ። ኤሲ ሚላን 3-0 የመራቸው 3-3 ተለያይተው የቻምፒየንስ ሊግ ዋንጫውን ሲወስዱ ከከተማውና ከክለቡ ጋር ይተዋወቃል፣ በደጋፊ ይወደዳል። በቡንደስሊጋ ከምርጥ አሰልጣኞች መካከል አንዱ መሆኑን ያሳየ ነው። በትልልቅ አሰልጣኞች የሰለጠነ ጭምር ነው። በራፋ ቤኒቴዝ ሰልጥኗል ሊቨርፑል ላይ፣ በጆዜ ሞሪኒዮ፣ በካርሎ አንቸሎቲ እና በፔፕ ጓርዲዮላ ጭምር መሰልጠንና ትልልቅ የአሰልጣኞችን ታክቲክ መቅሰም የቻለ ነው። በትልልቅ አሰልጣኞች ከመስራት ባለፈ ትልልቅ የሚባሉ ተጫዋቾችን ማግኘት ችሏል እና እንደ ክሎፕ ያለውን ሰው ለመተካት በሊቨርፑል ትልቅ ቅድመ ግምት አግኝቷል። ይህንን ሁሉ ግን የምናውቀው የውድድር ዓመቱ ከተጠናቀቀና በይፋ የርገን ክሎፕ ከተሰናበቱ በኋላ ነው። አሁን ገና ስንብታቸው ነው የተሰማው።